በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አባታችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በያላችሁበት በመሆን ከእኛ ጋር የምትሳተፉ የምትካፈሉ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍል እንካፈላለን። ማቴዎስ ምዕራፍ 26 ከቁጥር 11 ጀምሮ እስከ 14 እና እንዲሁም ደግሞ ከዚያ የሚቀጥለውን አንቀጽ እንዲሁ ከፋፍለን የምንመለከተው ይሆናል። ይህን ክፍል ይሁዳ ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት ከክርስቶስ ተቃዋሚዎች ጋር መስማማቱን በተመለከተ የተመዘገበውን የወንጌል ክፍል ነው የምናየው። በተጓዳኝ ምንባብ በማርቆስ 10 ቁጥር 11 እና በሉቃስ 22 ከ3 እስከ 6 ይሄንኑ በድጋሚ ልናነበው ወይም ልናገኘው እንችላለን። ይሁዳ የሚባለው ከደቀ መዛሙርቱ አንዱ የሆነው ጌታን አሳልፎ ስለመስጠት ከካህናት አለቆች ከሽማግሌዎች ጋር መስማማቱን የሚያመለክት ነው። አነባዋለሁ። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከአስራ ሁለቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ይላል። እንግዲህ ይሁዳ በስም ተጠቅሷል። ጌታን አሳልፎ የሰጠ ከደቀ መዛሙርት መካከል አንዱ የነበረ ሰው ነው። በተለየ መገለጫ የአስቆሮቱ ይሁዳ ተብሎ ተጠርቷል። ያለ ምክንያት አይደለም። ይሁዳ በሚለው ስም በመጽሐፍ ቅዱሳችን የሚታወቁ ብዙ ሰዎች ከመኖራቸው አኳያ ጌታ ኢየሱስ ክርስቶስን አሳልፎ የሰጠው ይሁዳ ምን አይነት ሰው እንደነበረ ለይቶ እንዲታወቅ በአደገበት በተወለደበት አካባቢ መጠራቱን እናያለን። ይሁዳ የሚለው ቃል አሉታዊ አይደለም። የስሙ ትርጓሜ ይሁዳ ምስጋና የሚል ትርጉም ነው ያለው። አንዳንድ ስሞች ስሙን ከተሸከሙት ግለሰቦች አኳያ ይደበዘዛሉ፣ ክብር ያጣሉ። ለምሳሌ ከዳተኛ ሰዎችን ሁሉ ይሁዳ ብሎ መጥራት የተለመደ እንደሆነ ይታወቃል። ወደኋላ የሚንሸራተቱ የሚያፈገፍጉ ሰዎችን የምንጠራባቸው ስሞች ከስማቸው ትርጉም ወጥተው የነዛን ግለሰቦች ባህሪ የሚያመለክቱ ሆነው በሰው አእምሮ ስለሚታተሙ ይሁዳ ሲባል ብዙ ጊዜ አእምሮ ላይ የሚመጣው ክህደትና ከክህደት ጋር የተያያዘው ነገር ነው። ይሁን እንጂ ይሁዳ የአስቆሮቱ ይሁዳ መጠሪያ ብቻ አይደለም። ልያ ለያዕቆብ ከወለደቻላት ልጆች አራተኛው ልጅ ይሁዳ ነው የሚባለው። ጌታ ኢየሱስ ክርስቶስ የመጣበት ነገድ
አባት ማለት ነው የያዕቆብ ልጅ ይሁዳ፣ አራተኛው የያዕቆብ ልጅ ይሁዳ። የስሙ ትርጓሜ አሁን እንዳልኳችሁ ምስጋና ማለት ነው። ከዛ ባሻገር የአስቆሮቱ ይሁዳ ያው ከሌሎቹ ይሁዳዎች ከዚህኛውም አሁን ከጠቀስኩት ከያዕቆብ ልጅ ይሁዳም በአዲስ ኪዳንም ስማቸው ተጠቅሶ ከምናገኛቸው ይሁዳዎች እንዲለይ በእንዲህ አይነት መልኩ የአስቆሮቱ ይሁዳ ተብሎ ተጠርቷል። በማቴዎስ ምዕራፍ 10 ቁጥር 4 ላይ የተወለደበትን ወይም ያደገበትን መንደር የሚያሳይ ሆኖ የአስቆሮቱ ይሁዳ ከ12ቱ የጌታ ደቀ መዛሙርት አንዱ እንዲሆን በጌታ መመረጡን ይህ የወንጌል ክፍል ያሳየናል። በይሁዳ አውራጃ የሚገኝ ቂርያት ሐጾር የሚባል መንደር ነው አስቆሮቱ ተብሎ የሚጠራው እና የዛ አካባቢ ሰው ነው። ከዛ ባሻገር በዚህ ስም የሚጠሩ ሌሎች ሰዎችም አሉ። አምስት ሰዎች የያዕቆብ ልጅ ከሐዋርያት አንዱ የሆነው በሉቃስ ምዕራፍ 6 ቁጥር 16 ላይ፣ በኋላም ታዲዮስ የተባለው ልብድዮስ ማቴዎስ 10 ቁጥር 3 ላይ፣ በአራተኛ ደረጃ በስድስት ዓመተ ምሕረት በሮማውያን ላይ አምጾ ወይም አመፅ ቀስቅሶ ብዙዎችን አስከትሎ እርምጃ ተወስዶበት የተገደለ የገሊላው ይሁዳ ተብሎ የሚጠራ ሰው ነበር። በሐዋርያ ሥራ ምዕራፍ 5 ቁጥር 37 ላይ ይህንን እናነባለን። በአምስተኛ ደረጃ ቅዱስ ጳውሎስን በቤቱ ያስተናገደ የደማስቆ ሰው የሆነ ይሁዳ የሚባል ሰው እንደነበረ ይታወቃል። ሐዋርያ ሥራ ምዕራፍ 9 ቁጥር 11 ላይ። በስድስተኛ ደረጃ በኢየሩሳሌም ጉባኤ ውሳኔ ለማስተላለፍ የተመረጠ በርሲያን የተባለ ይሁዳ የሚል ስም ያለው ሰው ነበር። በሐዋርያ ሥራ ምዕራፍ 15 ከቁጥር 22 እስከ 33። በሰባተኛ ደረጃ የያዕቆብ ወንድም ይሁዳ ተብሎ የሚጠራ የጌታ ወንድም ይባላልም በማቴዎስ ምዕራፍ 13 ቁጥር 55 እና በይሁዳ የይሁዳ መልእክት ማለት ነው አንድ ላይ ይህንኑ ስያሜውን እናገኛለን። ስለዚህ ይሁዳ የሚባለው ስያሜ ጌታን አሳልፎ ከሰጠው ከአስቆሮቱ ይሁዳ ጋር ተያይዞ ብዙ ሰው እንደ ጥሩ ስም የማይቆጥረው ሆኖ ቢቆጠርም የስሙ ትርጓሜና የተጠሩባቸው ሌሎች ሰዎች መኖራቸውን ስናይ፣ ጌታ ኢየሱስ ክርስቶስም ከይሁዳ ነገድ የሆነ አንበሳ ተብሎ መጠራቱንም ስናይ ስያሜው ላይ ችግር እንደሌለ፣ ችግሩ ራሱ ይሁዳ የሚባለው የአስቆሮቱ ይሁዳ ማንነት ውስጥ የነበረ መሆኑን መገንዘብ ተገቢ ነው። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከአስራ ሁለቱ አንዱ ወደ ካህናት አለቆች ሄደ። እንግዲህ ከጌታ ደቀ መዛሙርት አንዱ ነው። በጣም የሚያሳዝነው ነገር ይሄ ሰው ጌታን አሳልፎ ከሰጠ ራሱንም ከአጠፋ በኋላ ያው በሚቀጥሉት ክፍሎች ስለምንመለከተው ምዕራፍ 27 ላይ ብዙ ጊዜ አልወስድበትም። ሐዋርያት በሱ ቦታ ሌላ ሰው ለመተካት ጸሎት ባደረጉበት ጊዜ ሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው ለዚህ አገልግሎት ታድሎ ነበር ይሁዳ በማለት በጸሎታቸው በቁጭትና በሐዘን ይሁዳን እንዳስታወሱት እናነባለን። ይሄ ሰው የታደለ ሰው ነው። ሊሸጥ የተጠራ አይደለም። ደቀ መዝሙር ሊሆን ሐዋርያ ሊሆን የተጠራ ነው። ከዚህ የተነሳ እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል ከመረጣቸው የጌታ ደቀ መዛሙርት እንዲሆኑ አብረውት ሕይወቱን እንዲካፈሉ አብረውት እንዲውሉ እንዲወጡ እንዲገቡ በኋላም የእሱ አገልግሎት ወይም ሕይወት ምስክር እንዲሆኑ ታድለው ከነበሩ እድለኞች መካከል አንዱ የሆነና እድሉን በገንዘብ አሳልፎ የሰጠና ሕይወቱንም ያጣ የሚያሳዝን ሰው ነው። ይሄ ሰው ከደቀ መዛሙርት መካከል ሾልኮ ወጣ። አይሁድ ጌታን እንደሚፈልጉ ያውቃል። እሱን አሳልፎ የሚሰጣቸው ሰው እንደሚያስፈልጋቸውም ገብቶታል። ከትላንት ወዲያ በነበረን የትምህርት ክፍለ ጊዜ እንደተመለከትነው በቀያፋ ግቢ
የተደረገው የአይሁድ ጉባኤ በዋናነት ጌታ ኢየሱስ ክርስቶስን በጥንቃቄ ይዞ ወደ ሞት መውሰድ እንደነበረ ተመልክተናል። እዚሁ ምዕራፍ 26 ከቁጥር 3 እስከ 5 ባለው ክፍል እንደተመለከትነው። ስለዚህ ወቅቱ ጀንበር ያዘቀዘቀበት ወቅት ነው። ሰው በክርስቶስ ዙሪያ ብዙ የሚልበት ጊዜ ነው። ጌታ ኢየሱስ ክርስቶስን ለመስቀል ለመግደል የአይሁድ መምህራን፣ የካህናት አለቆች፣ የሕዝብ ሽማግሌዎች በውሳኔ ደረጃ ወስነዋል። ይሄን ውሳኔያቸውን ወደ ፍጻሜ የሚያመጣ እድል ሆኖ በጌታችን በኢየሱስ ክርስቶስና በእነሱ መካከል ሆኖ የሚሰራው ጠላት የሚጠቀምበት ሰው ይሁዳ እንደነበረ እናነባለን። ይሄ ሰው ከመካከላቸው ወጣ፣ እነሱ ወዳሉበት ስፍራ ሄደ። ከደቀ መዛሙርት ተለይቶ ምን ትሰጡኛላችሁ? እኔ አሳልፌ ልሰጣችሁ እችላለሁ፣ ሁኔታውን አመቻችቼ ልሰጣችሁ እችላለሁ እና ምን ትከፍሉኛላችሁ ብሎ ጠየቃቸው። እነሱም ብዙ በክፍያው ጉዳይ ብዙ ማሰብ ሳያስፈልጋቸው 30 ብር መዘኑለት። ይሄ በዘካርያስ ምዕራፍ 11 ቁጥር 12 ላይ ትሰጡኝ እንደሆነ ዋጋዬን ስጡኝ አልኳቸው፣ እነሱም 30 ብር መዘኑልኝ በማለት በነቢዩ ዘካርያስ በኩል መንፈስ ቅዱስ እንዳመለከተው 30 ብር ጌታ ኢየሱስ ክርስቶስ የሚሸጥበት ዋጋ ሆኖ ከጌታችን ከኢየሱስ ክርስቶስ ልደት በፊት በዘመነ ዘካርያስ በዘካርያስ ትንቢት በኩል መጠቆሙን እናያለን። ይሄም ደግሞ ይሁዳ ስለ አደረገው ብቻም ሳይሆን የሚደረገውን የሚያውቅ ሕያው እግዚአብሔር በመንፈስ ቅዱስ በኩል ጌታ ኢየሱስ ክርስቶስ የሚሸጥበትን ገንዘብ አስቀድሞ መግለጡን እናያለን። ያም ደግሞ በትናንትናው ዕለት እንደተማርነው በእነርሱ ክፋት ብቻ የሆነ ሳይሆን እግዚአብሔር በቀደመ ሐሳቡ ስለ ሰው መዳን ጌታ ኢየሱስ ክርስቶስን አሳልፎ እንደሚሰጥ ቀድሞ ያናገረው ትንቢት እንዲህ ባለ ሁኔታ ወደ ፍጻሜ እየገሰገሰ መሆኑን የሚያሳይ ነው። ከዚህ የተነሳ 30 ብር መዘኑለት። 30 ብር ምን ማለት ነው? ወደ ኋላ ተመልሰን በኦሪት ዘጸአት ምዕራፍ 21 ቁጥር 32 ላይ እንደምናነበው በኦሪት ዘጸአት ምዕራፍ 21 ቁጥር 32 ላይ አንድ ባሪያ በሌላ ሰው በሬ ቢወጋ ባለ ባሪያው ከባለ በሬው ማለትም ወጊ የሆነው በሬ ባለቤት ከሆነው የባሪያዬን ዋጋ ክፈለኝ በማለት ካሳ እንዲጠይቅ ሕጉ ይፈቅድለታል። የተወጋው ሰው ሳይሆን የባሪያው አሳዳሪ ወይም ባለቤት ከባለ በሬው ከተዋጊው በሬ ባለቤት ጠይቆ እንዲቀበል በሕግ የተደነገገለት ዋጋ 30 ብር ነው። ስለዚህ በሌላ ቋንቋ 30 ብር በበሬ የተወጋ ባሪያ በበሬ በመወጋቱ ምክንያት የባሪያው አሳዳሪ የባሪያዬ ዋጋ ካሳ ብሎ የሚቀበለው ገንዘብ ነው ማለት ነው። ይሁዳ በሹልክታ ወጥቶ የካህናት አለቆችን አግኝቶ ከሽማግሌዎች ጋር እንዴት አሳልፎ ሊሰጠው እንደሚችል እነሱ በተነጋገረበት ጊዜ ዋጋ ተስማምተዋል። ዘካርያስ እንደተናገረው ስንት ትሰጡኛላችሁ ብሎ ጠይቋቸዋል። እነሱም ምንም ግር ሳይላቸው 30 ብር መዝነውለታል። 30 ብር በበሬ የተወጋ የባሪያ የካሳ ዋጋ ነው። ይህንን ዋጋ እነዚህ ሰዎች መተመናቸው ስለ መሲህነቱ፣ ስለ እግዚአብሔር ልጅነቱ፣ ስለ ጌትነቱ የሚነገርለት ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንዳልሆነ ጌታም እንዳልሆነ የእሱ ዋጋ ከባሪያ ዋጋ
كف مالت عندما مايكل بلباتشو سلوسنو لجيتا يالاتشون نكت بمياسا يهونيتا سلاسا برمزنو لتان تنبيتون يتفسمو كذابا شاگر تنبيتو يميفسم بتهونيتا يأييسوس كريستوسن جيتنت يمي كبالو سووج بباريا متن اندميايوت اندمياسبوت يمياسا يمهونو نبر سممنتو يتكناونو ينن هاوريو كدس باولوس بفلبسيوس ملكتو مئرافولت يفلبسيوس مئمنانن باند اصاب سلمس مامات بمكربت ككتر عند جمرو بمنان بو كفل كتر سدستلاي بكريستوس إيسوس ينبرا حساب بنان توست دقمو يهون لو غني تقمال بمالت بكنتو داسي مكنيات من منقوات تادرقو بكريستوس است ينبرا وعينت حساب بوست أچو ينور بالبت كفل ارسو بكزيابير ملك سينور سالة كزيابير غار متكاكلن عندما كمات عالقوت تروم يباريان ملكيزو بمسلو من دسو تغينتو راسون عوارده لموت ياوم لمسك الموت انقوا يتعززه هنا بمالت جيتا يسوس كريستوس راسون زك يادر رقبت يزك تاولل بكزيابير زند سينور سالة كزيابير غارا بتكاكل كبرين برنو يانن كبرون عندما نتكال قطرهم يتقباو عندهم يهو كنبر كزاسي قتل دقمو يباريان ملك كيزو ورزي سيمتا كزيابير غار متكاكلن عندما نتك ويم عندما كماتم على قطرهم راسون عوارد راسون سي عوارد راسون عوارد بتلك يمجمري او درجة بمسلون دسو تغنية كزاسي قتل يباريان ملك يازه كزاسي قتل لموت يوم لمسك الموت انقوا يتعززه هنيلا قريب اكزيابير عاب كبر يوانس وانجلاوي مراف عند قدر عند لا عندنا قرن اكزيابير زند ينبرو بمجمري ينبرو راسو اكزيابير ينبرو يهونو تنقروش سيهونو هلو عابرو كزيابير غارا بكالنت سيكنا وني نبرة علامات يتفتروا بد يا إبراهيم الصحفي إبراهيم مراف أنت كقطر عند سكسوس بعد لو كفل هلو وراش بعد الرجو علامات بفتر بد بلجو بزيزة من مش رشان يان تناكرن دالة علامات يتفتر بد بجزيابير كبر بجزيابير متن ينورة جزيابير ولدنو إيه جزيابير ولد هلا تنياو أكل يانن سفرا لكو ورزي سيورت ملكك مالت اردي كبوتاو تفا مالت هاي دلن برغت بساو قوانقوا مكنياتم جيتا ملكوت سلوهنا يما يوسن مان النت سلالو نگرگن جيتا راسون زد قادرگو بساو متن سيگلت راسون سياوارد راسون ياواردو يك زياب هيرلج يساو لج بمهنو لكنو سو بساو درجا بتعام كبور سو بسو درجة بتعام لاك يعلنو قرو منا دنكونو يتفترنو سو بمان النتو كنسسا كاراويت كزيابير كفتر عاتشو فترتوش سلمي لي نگرگن كزيابير اقوى ياسن نايو كزيابير فترتنو دمو يسو لج باعت يات مكنيات ودقوال يودق اوني يسو لج اقال قنزب لمادرق بمنفس كدو سرا ورزي عالمي متاو كزيابير لج يسوس راسون زك بمادرق يتغن يبت هونيتا راسن يا ورد مهونون يقلت لنا بمثلو عند سو تغينتو راسونا ورد نميلا عملاك سلوهنا جيتا سلوهنا سقاويو سو مهونو راسون زك مادرقو راسون ما وردونو كزام سي قتل وردتو اهونم قتل يباريان ملكيازة يباريان ملكيازة يتبالبت مكنيات عند باريا بسلا سابر تشتا عقل قلوتو يجيتنتون يكزيابير لجنتون يحيالنتون ملك كما سايت يلك
የሎሌነትና የአገልጋይነት ገጽታ ነበረው። የሰው ልጅ እንዲያገለግሉት አልመጣም በማለት ራሱን በገለጠበት ክፍል ነፍሱን ስለ ብዙዎች ቤዛ በማድረግ ሊሰጥና ብዙዎችን ሊያድን እንጂ በማለት ጌታ ኢየሱስ ክርስቶስ ራሱን ስለ ሁላችንም ቤዛ ሊያደርግ ደግሞ ሊያገለግለን ራሱን ዝቅ አድርጎ ሊያነሳን መምጣቱን እንደተናገረ እናስተውላለን። ስለዚህ የሎሌነት ስፍራው የደቀ መዛሙርትን እግር እስከ ማጠብ ድረስ፣ የአገልግሎት ደረጃው እንዲህ ባለ ዝቅታ እነሱን እስከ መደገፍ ድረስ የሆነው የእግዚአብሔር ልጅ በሥጋ የተገለጠው የሰው ልጅ የሆነው ጌታ ኢየሱስ ክርስቶስ በዚህ መጠን ራሱን ዝቅ ያደረገ፣ በዚህ መጠን ራሱን ያዋረደ አገልጋይ ነው። ይሄ አገልጋይ የባሪያን መልክ ያዘ። እንደ ባሪያ በሰላሳ ብር ተሸጠ። ይሁዳ ትሰጡኝ እንደሆነ ዋጋዬን ስጡኝ ብሎ ጠየቃቸው። ይህንን ሲል የመዘኑለት 30 ብር ነው። ስለዚህ 30 ብር የባሪያ ዋጋ ነውና የባሪያን መልክ ያዘ። ከዛም ዝቅ አለ። በምስሉ እንደ ሰው ተገኝቶ ራሱን ያዋረደው የባሪያን መልክ የያዘው ጌታ ለሞት ያውም ለመስቀል ሞት የታዘዘ ሆነ። እንደ ማንኛውም አርጅቶ እንደሚሞት ኖሮ እንደሚያልፍ በተለያየ ዘመን በተለያየ አይነት ሁኔታ በምድር ላይ እንደሚኖር እንደ ማንኛውም ሰው እንኳ አይደለም። ሞቱ የተረገመን በእንጨት የሚሰቀል የተረገመ ነው ተብሎ እንደ ተጻፈ እሱ ስለ እኛ በመሰቀል ከሕግ እርግማን ሊዋጀን እርግማን ሆኖ በመስቀል ላይ እንደዋለ ቅዱስ ጳውሎስ ይነግረናል። ስለ እኛ እንዲሆነ ጌታ ኢየሱስ። ስለዚህ ይሁዳ በሰላሳ ብር አሳልፎ ሊሰጠው ተስማማ እና ሰላሳ ብር መዘኑለት። ከዛች ሰዓት ጀምሮ ምቹ ጊዜ እሱን አሳልፎ የሚሰጥበትን ሁኔታ ያመቻች ነበር። አድፍጦ አብሮ ይወጣል ይገባል። ጌታ እያወቀው ሊሸጠው እንደሆነ ሊለውጠው እንደሆነ በገንዘብ እንደተስማማ ሰዓቱም እንደደረሰ እያወቀ ጌታ እንደማያውቅ ታግሶታል። ይሁዳም ደግሞ እንደማይታወቅ ሰው ሆኖ ሰዓት ይጠብቅ ጊዜ ይፈልግ ነበር ጌታን አሳልፎ ለመስጠት። ከዚህ አንቀጽ ሳልወጣ አንድ ነገር ላስታውሳችሁ እወዳለሁ። ይሁዳ ጌታ ኢየሱስ ክርስቶስን በገንዘብ አሳልፎ እስኪሰጠው ድረስ በሌሎች ወንጌላት ላይ እንደተመዘገበው ሰይጣን በልቡ ነግሷል። ይህ ሰው የሚያደርገው በክፋት ኃይል እየተመራም ጭምር ነው ይታወቃል። ይሄ እንዳለ ሆኖ ገዢዎችስ ቢሆኑ፣ 30 ብር መዛኞችስ ቢሆኑ 30 ብር ለሱ መመዘናቸው ሄጄ አቅፌ ሰላም የምለው እሱ ነው እሱን ያዙት ማለታቸው ከምንድን ነው የሚመነጨው? እኔ ሁልጊዜም ይሄን ታሪክ ሳነብ ወይም ይሄን የወንጌል ክፍል ሳስታውስ ከሚገርሙኝ ነገሮች አንዱ ነው። ጌታ 33 ዓመት ከአራት ወር በምድራቸው ኖሯል። ከተጠመቀበት ጊዜ ከእግዚአብሔር አባቱ ክብርና ምስጋናን ሲቀበል ከተሰማበት ከታየበት ጊዜ አንስቶ በገሊላ ቃና ውሃውን ወይን ጠጅ ካደረገበትም ተአምር ካደረገበትም ጊዜ አንስቶ ለሶስት ዓመታት ያህል በምድራቸው እየተመላለሰ እያስተማረ ነው። በትምህርቱ ብዙዎች ይገረማሉ። ተአምራት ይደረጋል። ሽባ የሚጠረጥር ጎባጣ የሚያቀና አይነ ስውር እንዲያይ የሚያደርግ አስገራሚ ኃይል በእርሱ እየተደረገ ነው። አልዓዛርም ከመቃብር ተነስቷል። ጌታ ኢየሱስ ክርስቶስ በሚገርም አይነት ሁኔታ በሰዎች መካከል እያስተማረ መናፍስትን እየገሰጸ እያባረረ የታመሙትን እየፈወሰ እየታደገ ከስፍራ ስፍራ እየተንቀሳቀሰ ነው። በእንዲህ አይነት ሁኔታ የሚንቀሳቀሰውን ጌታ ኢየሱስ ክርስቶስን ለይቶ ለመያዝ ጠቋሚ መፈለጉ፣ አሳልፎ ሰጪ መፈለጉ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያህል ከደቀ መዛሙርቱ ጋር ራሱን ባለየ ሁኔታ አንድ አይነት ሆኖ ይንቀሳቀስ እንደነበረ የሚያሳይ ነው። ምናልባትም
ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አንድ ላይ ሆኖ በአንድ ቤት በማዕድ ተቀምጦ የሚያያቸው ሰው ቢኖር ጌታ ኢየሱስ ጌታ ኢየሱስ ለመሆኑ ማሳያ የሚሆን ምንም አይነት የተለየ ነገር የለውም ማለት ነው። በአቀማመጥ አይለይም ነበር። ዛሬ እንደምናደርገው በየቤተ እምነቱ የአብያተ ክርስቲያናት አስተዳዳሪዎች ወይም ደግሞ መጋቢዎችና መሪዎች ለነሱ የሚሆን የተለየ አይነት ልብስ የተደረበለት መቀመጫ ወይም ደግሞ አንዳንድ ቦታ የተለየ አይነት ክብር ያለው መደገፊያ ያለው ላቅ ያለ መቀመጫ በጉባኤ መካከል አብረው ባሉ አገልጋዮች መካከል የዛ ጉባኤ መሪ ወይም የዛች ቤተ ክርስቲያን አስተዳዳሪ የሆነው ሰው በተለየ ዙፋን ይታወቃል። ስለዚህ ወደዚያ ጉባኤ የሚመጣ ሰው መቀመጫውን ወይም ደግሞ ያ ሰው የሚቀመጥበትን ስፍራ በማየት የዛ ጉባኤ መሪ የበላይ ወይም ደግሞ በተለየ ትኩረት ያንን አካባቢ የሚያስተዳድር ሰው እሱ መሆኑን በቀላሉ ያየ። ጌታ ኢየሱስ ክርስቶስ እንደሱ አልነበረም። ባለባበሱም ቢሆን ከደቀ መዛሙርቱ የተለየ አልነበረም። አብረው በሚሰበሰቡበት ጊዜ አገልጋይ ነው። እግሩን አጣምሮ ተቀምጦ ሌሎች የሚያገለግሉት አልነበረም። አገልጋይ ነው። ራሱን ዝቅ አድርጎ እግር እስከ ማጠብ ድረስ የሚያገለግል ነው። ደቀ መዛሙርቱ አንድም ቦታ እግሩን አጠቡት አይልም። አንድም ቦታ አራቱንም ወንጌላት ብናገላበጥ በአራቱም ወንጌላት ጌታ ኢየሱስ ክርስቶስ በተስተናገደባቸው ሁኔታዎች ደቀ መዛሙርት የጌታን እግር እንዳጠቡ የሚያሳይ አንድም ጥቅስ የለም። እንደሱ አድርገው አያውቁም። እሱ ግን እግሮቻቸውን አጥቧል። ራሱን ዝቅ አድርጎ አገልግሏቸዋል። የሰው ልጅ ሊያገለግል ስለ ብዙዎች ሕይወቱን ወይም ነፍሱን ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም ብሎ እንደተናገረ አገልጋይ ነው እሱ። ስለዚህ በተለየ ሁኔታ ራሱን ያላስቀመጠ፣ ባለባበስ እንኳ ያልተለየ፣ በሚቀመጡበት ለገበታ በሚሰበሰቡበት ስፍራ እንኳ ከነሱ እንዳንዱ የሆነ ጌታ ኢየሱስ ክርስቶስ ፍጹም ከነሱ ጋር አንድ ሆኖ የሚንቀሳቀስ ስለነበር እርሱን እንዳይስቱት በክፋት ሲዶልቱ የከረሙ አይሁድ ከሌሎቹ ደቀ መዛሙርት እሱን እንዳይስቱት ወይም ደግሞ እንዳይደበላለቅባቸው በልዩ ጥንቃቄ ጊዜ የሚያመቻች ሰው አስፈለጋቸው። ስለዚህ አሳልፎ የሚሰጣቸው ሄጄ የምስመው እሱ ነው የሚል ሰው ማስፈለጉ ምን ያህል ጌታ ወደ ሰው ማንነት ጠልቆ እንደገባና በሌሎቹ ልክ የተመላለሰ ጌታ መሆኑን እሱን ከሌሎቹ ለመለየት በጣም የሚያውቀው ሰው እስከሚያስፈልግ ድረስ እንዴት በዚህ መጠን እንደሆነ እናያለን። ሌላው ደግሞ ከምናነበው የወንጌል እውነት አኳያ እንደምናየው ያው ሰዓት፣ ጊዜና ሁኔታ ለእንዲህ አይነት ሸፍጥ ያው ይጠበቃል። ምክንያቱም ህዝባዊ አመፅ እንዳይነሳ ወይም ደግሞ ያው ከዚህ በፊት ምዕራፍ 26 የመጀመሪያውን ወይም ከቁጥር 3 እስከ 4 ያለውን በተመለከትንበት ጊዜ እንዳየነው ያው በዓል ስለሆነ ወቅቱ ከበዓል ጋር ተያይዞ ብዙ ሰው ስለሚሰበሰብ ጌታ ኢየሱስን የሚጠላው ብቻም ሳይሆን የሚወደውንና የሚያከብረውም ሰው ስለነበረ ምናልባት እሱን በመያዝ ችግሮች እንዳይፈጠሩ ነጥሎ እሱን አሳልፎ አመቻችቶ በዚህ ሰዓት ምቹ ነው ጊዜው የሚል ጠቋሚ አስፈልጓቸዋል። የሆነ ሆኖ በዚህ ክፍል የአስቆሮቱ ይሁዳ ሻጭ እንደነበረ፣ የካህናት አለቆችና ሽማግሌዎች በገንዘብ ከእሱ ጋር እንደተስማሙ፣ የመደቡትም ገንዘብ ለአንድ ባሪያ ካሳ ሆኖ ለባለ ባሪያው የሚሰጥ 30 ብር እንደነበረና ይሄንን ተቀብሎ ይሁዳ ምቹ ጊዜ ይጠብቅ እንደነበረ ለማመቻቸት ሰዓቱን ጊዜውን ለማደላደል ይሰራ እንደነበረ ማስተዋሉ ትልቅ ነገር ነው። ወገኖቼ ከዚህ ቀጥሎ ያለውን አንቀጽ ስንመለከት በቂጣው በዓል በመጀመሪያው ቀን እንግዲህ ከዚህ በፊት እንደተማርነው የፋሲካ በዓል ሌላው መጠሪያ ነው የቂጣ በዓል። ፋሲካን የሚያደርጉት ኒሳን ተብሎ በሚጠራው ወር በ14ኛው ቀን ምሽት ማለትም በ15ኛው ቀን እንደተማርነው ወደ አመሻሹ ላይ ከ11 ሰዓት በኋላ ማለትም ከ12 ሰዓት ጀምሮ
ያለው ጊዜ ወደዛ ነው የሚቆጠረው። ቀናቸውን የሚጀምሩት ከምሽቱ ነው። ከዚህ የተነሳ በ14ኛው ቀን እስከ 11 ሰዓት ያለው ጊዜ የማዘጋጀት ቀን ተብሎ ነው የሚጠራው። ለፋሲካ በዓል የሚሆነውን ነገር የሚያሰናዱበት፣ የሚመገቡትን ነገር የሚያደላድሉበት ዕለት ነው። በእርግጥ ቀኑ ያው 14ኛው ቀን ነው። ነገር ግን ምሽቱን የ14ኛው ቀን ምሽት ወደ 15ኛው ቀን ስለሚቆጠር ማታ እስከ ሌሊቱ 6 ሰዓት እስከ መንፈቀ ሌሊት ድረስ ፋሲካን ይመገባሉ። ፋሲካ ማለት የነጻነት ቀናቸውን የሚያስቡበት፣ ከግብጽ እግዚአብሔር እንዴት ባለ ተአምራት ግብጻውያንን ቀጥቶ እነሱን እንዳዳነ የሚያስታውስ የማለፍ በዓል ነው። ፋሲካን ለሰባት ቀን ያከብራሉ። ሰባት ቀን በሚያከብሩበት ጊዜ የሚመገቡት ቂጣ ነው። ማለትም እርሾ ያልገባበት ወዲያው ተቦክቶ የተጋገረ። ከዚህ የተነሳ በዓሉ የቂጣ በዓል ይባላል። ሰባት ቀን ነው የሚፈጀው። እስከ 21ኛው ቀን ድረስ ኒሳን በሚባለው ወር ከ14ኛው ቀን ጀምሮ እስከ 21ኛው ቀን ድረስ በእንዲህ አይነት ሁኔታ ፋሲካን ይመገባል። ስለዚህ እነዛ የቂጣ በዓል ቀናት ወይም ደግሞ ሰሙኖች ወይም አንዱ ሳምንት የፋሲካ በዓል የሚከበርበት የቂጣ በዓል የሚከበርበት ወቅት ነው ወይም ጊዜ ነው ማለት ነው። በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀረቡ። ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። አብረው የፋሲካን እራት ለመመገብ ቦታ የት ቢዘጋጅለት አብሯቸው ያንን ራት መመገብ እንደሚፈልግ ወይም ደግሞ እንደሚችል ማወቅ ፈለጉና ፋሲካን የት እናዘጋጅልህ አሉት። እርሱም መለሰላቸው፣ ወደ ከተማ ወደ እገሌ ዘንድ ሄዳችሁ እንግዲህ አንድ ሰው ስም ጠርቷል፣ እገሌ ብሎ ነው እዚህ ላይ ያስቀመጠው። ወደዚያ ሰው ሄደው መምህር ጊዜ ቀርቧል፣ ከደቀ መዛሙርቱ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። እንግዲህ ደቀ መዛሙርት ከዚህ በፊትም ከሁለት ቀን በኋላ ፋሲካ ይሆናል፣ የሰው ልጅም ተላልፎ ይሰጣል ብሎ መናገሩን ያውቃሉ። ከዚህ የተነሳ ጊዜው የቀረበ መሆኑን የመከራው ጊዜ የስቅለቱ ጊዜ በጣም ቅርብ መሆኑን መልእክተኞቹ አውቀዋል። ስለዚህ ወደ ተባለው ሰው ከሄዱ በኋላ መምህር እንደዚህ ይላል፣ ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ራት እበላ ዘንድ ቦታ አዘጋጅ ብሏል ብለው መልእክተኛ ሆነው ሄደው ተናገሩ። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ። ሄደው ፋሲካን አሰናዱ። ማለትም የሚበላ የሚጠጣ ነገር አዘጋጁ። ለፋሲካ በዓል የሚሆነውን እርሾ ካልገባበት ዱቄት ወይም ደግሞ ቡኮ የሚዘጋጀውን ቂጣና ለበዓሉ የሚሆነውን ወይን ወይም ደግሞ ለእራት የሚሆነውን አስፈላጊ ነገር አሰናዱ፣ አዘጋጁ። በዚህ ክፍል እንደምናነበው ትናንትና ማንሰቸዋለሁ፣ ጌታ ኢየሱስ ክርስቶስ የመጣው ለዚች ሰዓት ነው። በዋናነት ስነ ስቅለቱ የወንጌላችን ማዕከል ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ከቁጥር 18 ጀምሮ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው ባለበት ክፍል መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን እንዳለ የኢየሱስ ክርስቶስ ለመከራ ተላልፎ መሰጠት የስብከታችን ማዕከል ነው። እግዚአብሔር የሁሉን በደል በእርሱ ላይ የማኖሩ፣ ለኃጢአተኛው ዓለም ምሕረት የማድረጉ፣ ለኃጢአት ተገቢውን ክፍያ በልጁ አማካኝነት ለመክፈሉ፣ እግዚአብሔር ለሳተው ለዛለው ለወደቀው ዓለም ምሕረት የማድረጉና በመስቀሉ ደም ሰላም ለሰው ልጆች ሁሉ የመታደሉ ዋና መልእክት
ጌታ ኢየሱስ ክርስቶስ መስቀሉን ማዕከል ያደረገ ነው። ስለዚህ የመጣው ለዚህ ሰዓት ስለሆነ ሰዓቷ መቅረቧን ጊዜዋ መዳረሷን ከዚህ የተነሳ ይሄን ፋሲካ የመጨረሻ እራት ከደቀ መዛሙርቱ ጋራ ለማድረግ መውደዱን ተናገሩ። ፋሲካም ተዘጋጀ ይለናል ቃሉ። በመሸም ጊዜ ከአስራ ሁለቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። በጣም አዘኑ፣ እጅግም አዝነው እያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር። ማለትም ደቀ መዛሙርት ይሁዳን እንዳልጠረጠሩ ለይሁዳ ያላቸው ነገር የተለየ እንዳልነበረ ያሳየናል። ጌታ ብቻ ነው የሚያውቀው። ይህንንም ለማንም እንዳልገለጠ ከዚህ በፊት በነበረው ጊዜ ጌታ ኢየሱስ ክርስቶስ ይሁዳ አሳልፎ እንደሚሰጠው አጠገቡ ለነበሩ ደቀ መዛሙርት ለአንዳቸውም እንዳልተናገረ እያወቀ እንደተሸከመው እያወቀ እስከዚህ ሰዓት ድረስ ዝም ብሎ እንደመጣ ይሄ ክፍል ያሳየናል። ጌታ ከመካከላችሁ አንዱ አሳልፎ ይሰጠኛል ብሎ ሲናገር እርስ በርሳቸው ራሳቸውን ነው ማየት የጀመሩት። ራሳቸውን ነው ማመን ያቃታቸው። እኔ እሆንን ማን ነው? እኔ ነኝ፣ እኔ ነኝ፣ እኔ ነኝ ይባባሉ ነበር። ስለዚህ ማንም ወደ ሌላው እጁን አልጠቆመም። በዚህ ሰዓት የምናየው እያንዳንዱ ራሱን መጠርጠር ጀመረ። እኔ እሆንን በማለት ሁሉም ሰው እርግጠኛ እንደሆነ ጌታ ኢየሱስ ክርስቶስን አሳልፎ የማይሰጠው እሱ እንደሆነ አያውቅም። ስለዚህ ሁሉም ሰው ራሱን ይጠይቅ ነበር፣ ራሱን ይፈትሽ ነበር፣ እኔ እሆንን ይል ነበር። በዚህ መካከል ጌታ መልሶ አሁንም ልዩ ምልክት ሰጠ። ሰዓቱ የመጨረሻው ነው። ከእኔ ጋር እጁን በወጭቱ ያጠለቀ ማለትም ወጭት ማለት ከእንጨት የሚዘጋጅ ወይም ደግሞ እንደ ጎድጓዳ ሳህን ያለ ወጥ ወይም ማባያ የሚቀመጥበት ዕቃ ነው። እንግዲህ ቂጣ ቆርሶ ወደ ማባያው እጅን መስደድ ከዛ ጋር አጣብቆ መመገብ የተለመደ ስለሆነ ወደ ወጭቱ ማባያው ወዳለበት ወጭት እጁን የሚያጠልቅ እሱ እኔን አሳልፎ የሚሰጥ ነው በማለት ለደቀ መዛሙርቱ እኔ ይሆንን እኔ ይሆንን እኔ ይሆንን ለሚሉት ሰዎች ይህንን ምልክት ሰጣቸው። ይህንን ካለ በኋላ በጣም በሚያሳዝን ሁኔታ ቁጥር 22 ላይ ለይሁዳ ጭምር ያለውን የልብ ሐዘን በፍቅር መግለጡን እናያለን። የሰው ልጅስ ስለ እርሱ እንደ ተጻፈ ይሄዳል፣ ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ። ጌታ ኢየሱስ ክርስቶስ መሰቀሉ የግድ ነው፣ መሞቱ የግድ ነው፣ እንደተወሰነለት ይሄዳል። ነገር ግን አሳልፎ ለሚሰጠው ሰው ወዮለት፣ ያ ሰው ባይወለድ ይሻለው ነበረ በማለት ሰው ሆኖ መወለዱ ሰው ሆኖ መገኘቱ እንኳ በእውነት ካለመወለድ ጋር ሲነጻጸር ባይኖር ይሻል እንደነበረ፣ የይሁዳ መኖር ጌታ ኢየሱስ ክርስቶስን ለመስቀል ሞት ለማብቃት የግድ እንዳልነበረ፣ ይሁዳም ባይኖር ይሁዳም ከነሱ ጋር ባይስማማ ይሁዳ ለእንዲህ አይነት ተንኮል ተላልፎ ባይሰጥ ኢየሱስ ክርስቶስ መሰቀሉ መሞቱ አይቀርም። እንደምታስታውሱት ከዚህ በፊት በነበረን ክፍለ ጊዜ እንደተካፈልነው በተለይ ከቁጥር 6 እስከ 13 ያለውን ክፍል ባየን ጊዜ በዮሐንስ ምዕራፍ 12 ከቁጥር 1 እስከ 8 በተጻፈው ክፍል ይህ ጥፋት ለምንድን ነው? ተሽጦ ለብዙ ድሆች እኮ
ይሆን ነበር ብለው ደቀ መዛሙርት በቅንነትም ይሁን ባለማስተዋል ያላቸውን ነገር ሲናገሩ ይሁዳ አጥብቆ የገንዘቡን ልክ ጭምር በመናገር ከ300 ዲናር ያላነሰ የሚያወጣ ይሽጡ እንደው በፍጹም እንደዚህ መባከን የለበትም ማለቱን ወንጌላዊው ያነሳና ለደዎች ተገዶላቸው አይደለም ሌባ ስለነበር ከረጢት የሚይዝ ከሚይዘው ከረጢት የሆነ ነገር ያጎደለ ለግሉ የሚጠቀም ሰው ስለነበር ሌባ ስለነበር ለደዎች ገዶት አልነበረም ይሄን የተናገረው በማለት ያጋልጣል። ስለዚህ ይሁዳ በደቀ መዛሙርት መካከል ወጣ ያለ ነገር እንደነበረው ሌብነት እንደነበረው ዮሐንስ በወንጌሉ ጠቁሟልና እንዲህ አይነት ድካም ለጠላት የሚመች በር የነበረው ሰው ነው ይሁዳ። ስለዚህ ይሄንኑ በር ነው ሰይጣን ያንቦረቀቀው ወይም ደግሞ ያሰፋው። በዚሁ በር በኩል ነው ወደ ጌታ ወደ ኢየሱስ ክርስቶስ ክፉ በይሁዳ በኩል ለመግባት የታገለው ወይም ደግሞ ጌታን ለማጥመድ የታገለው። ስለዚህ ይሁዳ በዚህ ሰዓት ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት ምክንያት ሆኗል። አሁን በጌታ ንግግር ውስጥ የምናየው ነገር አለ። የይሁዳ ጌታ ኢየሱስን መሸጥ ለጌታችን ለኢየሱስ ክርስቶስ ሞት ወሳኝ አልነበረም። ይሁዳን ባይሸጠው ጌታ ኢየሱስ ይሞታል። ይሁዳ እኮ እንደውም እነሱ ፈልገው መጥተው አገኙት እኮ አይልም። የካህናት አለቆች ይሁዳን አጠመዱት አይልም። ይሁዳን መጥተው አገኙት አይልም። በጣም የሚገርመው ነገር ከደቀ መዛሙርት መካከል ሹልክ ብሎ የወጣው እሱ ነው። ሄዶ ከጻሕፍት ፈሪሳውያን፣ ከካህናት አለቆች፣ ከሕዝብ ሽማግሌዎች ጋር የሚነጋገር የነበረው እሱ ነው። እኔ ልስጣችሁ አሳልፌ ስንት ትሰጡኛላችሁ ያለው ይሁዳ ነው። ይሁዳ የተንጋደደ ነገር ነበረው ለሰይጣን መንገድ የሚሆን። ወገኖቼ የሰው ልክ ያልሆነ ግንዛቤ፣ የሰው የተበላሸ ማንነት ለሰይጣን ምቹ ሜዳ ነው። ይሄን በደንብ ነው ማስተዋል ያለብን። ሰይጣን ዝም ብሎ እንደ አውራ ዶሮ ሴት ዶሮ ላይ ሄዶ ጉብ እንደሚል እንደው ዝም ብሎ ሁሉም ላይ ተነስቶ የሚሰፍር ኃይል አይደለም። እንዲህ አይነት መብት የለውም። በተለይ የጌታ በሆነው ማንነት ላይ በምን አይነት አግባብ መጥቶ ጉብ ይላል? እንዲህ አይነት ነገር የለውም። ግን መደላድሉ ካለ በሰይጣንና በሰው መካከል ያለው የግንኙነት መስመር ኃጢአት ነው። በኃጢአት በኩል ነው ሰይጣን አቅም የሚያገኘው። ለሰይጣን መንገድ የሚሆን መንጠላጠያ የሚሆን መግቢያ የሚሆን የተንቦረቀቀ የሰፋ የሚሆን ቀጭን መንገድ በሰው ማንነት ውስጥ ካለ ያንን የአመፃ መንገድ ሰይጣን ይጠቀምበታል። ሰው ያለውን ስፍራ በደንብ ነው ማስተዋል ያለበት ወገኖቼ። ይውላችሁ ሰይጣን እድል እንዲያገኝም እድልም እንዳያገኝ ለምሳሌ አንድ ጥቅስ ላንሳ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ ምንም እንኳ እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም አለ። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን ብርቱና ኃይለኛ ነው። በእግዚአብሔር እውነት ላይ ከፍ ያለውን የሰው ሐሳብ እናፈርሳለን ይላል። ሰው በሴሰኝነት ሊጠመድ፣ በገንዘብ ፍቅር ሊጠመድ፣ በትምክህት ሊጠመድ፣ በትዕቢት ሊጠመድ፣ በተለያየ አይነት የኃጢአት ኃይል ሊያዝ ይችላል። ያንን የተያዘበትን ወጥመድ በተመለከተ በውስጡ ያለው ልክ ያልሆነው ነገር ከእግዚአብሔር ሐሳብ በላይ በዛ ሰው ሕይወቱ ስፍራ ሊኖረው ይችላል። ለምሳሌ አንድ ሰው በገንዘብ ፍቅር ከታወረ ገንዘብ ለማግኘት የትኛውንም አይነት ልክ ያልሆነ መንገድ የሚሄድ ከሆነ ያ ሐሳብ፣ ያ በህሊና ውስጥ ያለ ፈቃድ፣ ያ በልቡ ውስጥ ያለ ምኞት የእግዚአብሔር ቃል ከሚለው አይሎ የሚታይ ይሆናል። በዛ ሰው ሕይወት ውስጥ ገንዘብን መውደድ የክፋት ሁሉ ስር እንደሆነ ይታወቃል። ግን ይሄንን ሐሳብ ጥሶ ወይም ተጭኖ ገንዘብ ለማግኘት ሰው ይሄዳል። በተንኮል፣ በአመፃ፣ በውሸት፣ በአስማት፣ በድግምት፣ በተለያየ አይነት የአጋንንት መንገድ ጭምር ያንን ለማግኘት ይታገላል። ይሄ የሰው ሐሳብ በእግዚአብሔር እውነት ላይ ሊያይል ይችላል። በእግዚአብሔር እውነት ላይ የሚያይሉ ፍልስፍናዎች፣ የሚያይሉ አስተምህሮዎች፣ የሚያይሉ ልዩ ልዩ ነገሮች የሰውን አይምሮ ነው የሚያገኙት።
ሰው በእነዚህ ልክ ያልሆኑ ነገሮች ከተጠመደ ጠላት ያንን ወደሚፈልገው አቅጣጫ ለመውሰድና ያንን ሰው ለመግደል የሚችልበትን እድል ያገኛል። ለዚህ ነው ጳውሎስ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነት እንዳትወጡ ብዬ እፈራለሁ ያለው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ። ስለዚህ የሰው ሐሳብ ሲበላሽ የተበላሸ ሐሳብ የተመረዘ ሐሳብ ለሰይጣን መንገድ ነው። በእግዚአብሔር እውነት ላይ ከፍ ይላል። እውነታውን ይጫናል። ያንን ሰው ደግሞም ሌላውንም የሚጎዳበት እድል ያገኛል ሰይጣን። ይሁዳ ቀድሞውኑ በደቀ መዛሙርቱ መሃል በሌብነት መኖሩ ደግሞም በልቡ ክፋት ስለነበረ ሹልክ ብሎ ወጥቶ ሄዶ ከነሱ ጋራ መመሳጠሩ ፈልገው መተው አገኙት አይለንም። እሱ ነው የሄደው ወደ እነሱ። እኔ አሳልፌ ልስጣችሁ ስንት ትሰጡኛላችሁ አለ። ስለዚህ ያንን ግርግር ሊጠቀምበት ሊያተርፍበት የሆነ ነገር ሊያገኝበት አቀደ። ስለዚህ ጌታ ኢየሱስ መሰቀሉ እንደውም አንዳንድ ሰዎች ጌታን አሳልፎ ከሰጠው በኋላ ሲፈርዱበት አየ። ይሄን መቋቋም አቃተው። ራሱን አጠፋ። ይሄንን ሲያነቡ አንዳንድ ሰዎች ምናልባት ይሁዳ ጌታ ኢየሱስ ክርስቶስን ለመሸጥ የተነሳው በአጋጣሚው ገንዘብ ለማግኘት እንጂ ጌታን ለመጉዳት አልነበረም። ጌታ ከዚህ በፊት ድንጋይ ሲያነሱበት በመካከላቸው አልፎ ስለሄደ በምንም ታምር እሱን አይገሉትም፣ ግን ገንዘብ እኔ አተርፋለሁ ብሎ አስቦ ሊሆን ይችላል ይላል። ያው መላምት ነው። እንደዚህ ማሰብ ይቻል ይሆናል። የሆነ ሆኖ ግን በግርግሩ ለማትረፍ በግርግሩ ምናልባትም ከነሱ ጋር ተስማምቶ ገንዘብም ለማግኘት በደቀ መዛሙርቱ ላይ የሚደረግ ዘመቻም ካለ ራሱን ለማትረፍም አስቦ ሊሆን ይችላል። የሆነ ሆኖ መንገዱ ግን ጨለማ ነው። ይህን የጨለማ ይህን የሞት መንገድ እንደሚጓዘው ያወቀው ጌታ አዘነለት። የሰው ልጅስ እንደተወሰነለት ይሄዳላል። መሞቱ የግድ ነው። ደም ሳይፈስ ስርየት ስለሌለ የኢየሱስ ክርስቶስ ሞት የግድ ነው። በጊዜው የነበሩ ሰዎች ይስቀሉት፣ ሌላ ሰቃይ ይምጣ፣ ይሁዳ ይሽጠው፣ ሌላ ሻጭ ይምጣ፣ ሌሎች ሰዎች በተለየ መንገድ ያጥምዱት፣ እነዚሁ ሰዎች ይህንኑ ይፈጽሙ፣ ዋናው ነገር የክርስቶስ ሞት እንጂ የሰቃሊያኑ ወይም የገዳዮቹ ማንነት አይደለም። ከዚህ የተነሳ እነዚህ ሰዎች በራሳቸው ላይ እሳት አንድደዋል። ይሁዳን በተመለከተ ጌታ ኢየሱስ ያለው ነገር እሱን ነው የሚያሳየው። ተሰቅሎ የሚያደርጉትን አያውቁምና ማለቱ ደግሞ ይሄው በዙሪያው ያለው ሰው ለገዛ ሕይወቱ እንቅፋት የሆነ ነገር ያለው የማያስተውል መሆኑን የሚያስረዳ ነው። ስለዚህ ይሁዳ ጌታ ኢየሱስን ባይሸጠውም ጌታ ኢየሱስ ይሸጥ ነበር፣ ጌታ ኢየሱስ ይሞት ነበር። ስለዚህ ምን አለ ጌታ? የሰው ልጅስ እንደ ተወሰነለት ይሄዳል፣ አሳልፎ ለሚሰጠው ግን ወዮለታል። ስለዚህ አሳልፎ ሰጪው ያሳዝን ነበር። ጌታ አዘነለት፣ ጌታ ራራለት፣ ወዮለት፣ ባይወለድ ይሻለው ነበር አለ። ይሄንን እንደተናገረ አሳልፎ የሚሰጠው ይሁዳ መለሰና መምህር ሆይ እኔ ይሆንን አለ። ይህንን የማደርገው እኔ ይሆን አውቆኛል አላወቀኝም የሚል እንግዲህ ደቀ መዛሙርቱ እኔ ይሆን ሲሉ ዝም ብሎ ቆይቷል። ጌታ ኢየሱስ ወደ ውጭቱ እጁን አብሮኝ የሚሰደው እሱ ነው እኔን የሚሸጠኝ ብሎ ለደቀ መዛሙርቱ ልብ ረፍት ከሆነ በኋላ እርስ በርሳቸው እገሌ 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 ብለው ደግሞ ሌላ ጦስ ውስጥ እንዳይገቡ ከጠቆማቸው በኋላ ይህን ከገለጠ በኋላ ማለት ነው ተላልፎ የሚሰጠው በእነሱ መካከል ባለ ሰው መሆኑን ከጠቆመ በኋላ ከዛ በፊት ማንም ምንም አያውቅም ከእሱ በቀር። ይህን ከጠቆመ በኋላ እኔ የሆንን ካሉ በኋላ እሱ የሆንን ወደሚለው እንዳይሄድ እጁን ወደ ወጭቱ የሚጨምር ከእኔ ጋር እሱ ነው አለ። ልዩ የሆነ ጥቆማ። ስለዚህ ወደ መመገቢያው እጁን የሚሰደው ሰው እሱ ሊሆን እንደሚችል ከተናገረ በኋላ ስለ እሱም ከተናገረ በኋላ አሳልፎ ስለሚሰጠው ወዮለት፣ ባይወለድ ይሻለው ነበር
የሰው ልጅ እንደተወሰነ ያው ይሄዳል የመጣው ለዚህ ነውና ካለ በኋላ ግን አድፍጦ የቆየው ይሁዳ ነው ይሆን አለ። አንተ አልካል አንተ አልክ ማለት በቃ ብለሃል በራስ ላይ መስክረሃል ማለቱ ነው። አዎ አንተ ነህ ማለቱ ነው። እሱ አሳልፎ እንደሚሰጠው እሱ እንደሚሸጠው ጌታ ኢየሱስ ክርስቶስ በግልጽ ነገረው። የተወደዳችሁ እነዚህ ሁኔታዎች የሚያስገነዝቡን የጌታችን የኢየሱስ ክርስቶስ ተላልፎ መሰጠትና መሞት የመለኮት አጀንዳ መሆኑን የእግዚአብሔር እቅድ መሆኑን ይሄም መፈጸም የግድ ያለበት መሆኑንና በእንዲህ አይነት ሁኔታ ወደ ፍጻሜ እየገሰገሰ መሆኑን ነው የምናስተውለው። ክብር ለአምላካችን ይሁን። ይህን ውድ ዋጋ ሊከፍል አንድ ልጁን ወደዚህ ዓለም ለላከ ለልዑል የተወደዳችሁ እግዚአብሔር ጸጋ ይብዛልን። የክፋት መሳሪያ የአመፃ ክንድ እንዳንሆን ምሕረቱ ይታደገን። ወገኖቼ ሊሆን ያለው መሆኑ ላይቀር የሚፈጸመው ይፈጸማል የተባለው መፈጸሙ ላይቀር አሉታዊ የሆኑ ትንቢቶች መፈጸሚያ እንዳንሆን በእውነት አስተውለን ለእግዚአብሔር ራሳችንን አሳልፈን እንስጥ። ጸጋው በጥበብ ባይምሮ ይብዛላችሁ። አሜን። ክብርና ምስጋና ለሕያው አምላካችን ይሁን። የተወደዳችሁ ደግሞ በዜማ አምላካችንን እናከብራለን። Fe
አመስጋና ለአምላካችን ይሁን የተወደዳችሁ የሕያው አምላካችንን ቃል ከኛ ጋር የተካፈላችሁ ጌታን የምታከብሩ ደግሞ እግዚአብሔር ለልባችሁ በጠቆማችሁ በቃሉ አማካኝነት በተናገራችሁ ባመለከታችሁ ነገር በሕያው እግዚአብሔር ፊት እንድትሆኑ በጌታ ፍቅር ጋብዛችኋለሁ። አብረን እንጸልያለን። ለጸሎት ተዘጋጁ። ቅዱስ አባታችን ልዑል እግዚአብሔር በሰማያት የምትኖር አንድ ልጅህን የምትወደው ልጅህን እኛን ስለማዳን አሳልፈ የሰጠ እውነተኛ አምላክ ቅዱስ የሆንክ ጌታ እግዚአብሔር ሆይ በተወደደው በልጅህ በኢየሱስ እናከብራለን እናመሰግናለን። ልጅህ በመካከላችን ተገልጦ እንዲህ ባለ ሁኔታ የማይገደበው ፍቅርህን ስለማየታችን አንተም ጨክነህ አንድ ልጅህን ለሞት ያውም ለመስቀል ሞት ስለመስጠትህና በጌታችን በኢየሱስ ክርስቶስ ስለ ኃጢአታችን ተላልፎ መሰጠት ሕይወትና አለመጥፋት ለኛ ስለመወሰኑ እናመሰግናለን። አባታችንና አምላካችን ልዑል እግዚአብሔር በተወደደው ላቴና ስለኛ አሳልፈ በሰጠው በኢየሱስ እናከብራለን። ጌታ ኢየሱስ ክርስቶስ የዘላለም ሕይወት የሆነው ስለኛ በመስቀል ላይ የተቸነከረው ደግሞ እኛን ስለማጽደቅ ከሙታን የተነሳው
ጌታ ሆይ አንተ ባቀድከው ለሰው ደህንነት በወሰንከው ጊዜና ሰዓት ለዚህ ሁኔታ ተላልፎ መሰጠቱን እየተማርን ነውና ይህንን ጨክነህ ስለማድረግህ እናመሰግናለን። ቅዱስና ሕያው የሆንክ ምሉእና አሸናፊ የሆንክ ክንደ ብርቱ የሆንክ በሰማያት የምትኖር እውነተኛ አምላክ የሕይወታችን ጌታ የሆንክ እግዚአብሔር ሆይ በምትወደው ብላቴና ስለ እኛ አሳልፈ በሰጠኸው በጌታ በኢየሱስ ክብርና ምስጋና ኃይል ላንተ ይሁን። አባታችንና አምላካችን ሆይ እናመሰግናለን። ጌታ ሆይ በእውነት አሉታዊ የሆኑ ትንቢቶች ፍጻሜ በእኛ እንዳይሆን ድካማችንም ስንፍናችንም ለዚህ አሳልፎ እንዳይሰጠን ማንም መራራ የሆነ ስር በውስጡ በቅሎ ያስጨነቀው አንተን የሚያመልክ እንዳይሆን በነገር ሁሉ በስሜ የተጠራውን ወገን እንድትዋጅ ዛሬም ጌታ ሆይ ነፃ እንድታወጣ እንማልድሃለን። አባታችንና አምላካችን ሆይ በቃልህ እንደተጻፈው ጌታ ሆይ የሰው ልጅም እንደተጻፈለት እንዲሁ እንደተነገረለት ይሄዳል። ነገር ግን አሳልፎ ለሚሰጠው ወዮለት፣ ባይወለድ ይሻለው ነበር እንዳልክ ጌታ ሆይ ትንቢቱ አንተ የተናገርከው በቃል ያለው ሁሉ እንደሚፈጸም በጊዜው እንደሚከናወን እናውቃለን። ግን ጌታ ሆይ በእውነት ጠላት የሚጠቀምበት ማንነት በሕይወታችን እንዳይሆንብን በጌታ በኢየሱስ ስም እንደገና እንለምናለን። በስሜ የተጠራውን ወገን ሁሉ ተመልከት። በገንዘብ ሊለውጥ ኃላፊና ጠፊ ለሆነው ነገር ራሱን አሳልፎ ሰጥቶ ጌታ ሆይ ለምኞት ለልዩ ልዩ ተድላ እንደ ባሪያ ተገዥ ሆኖ አንተን በመበደል ሕይወቱን ለጨለማ አሳልፎ የሚሰጥ እግዚአብሔር ሆይ በመካከላችን እንዳይሆንብን በጌታ በኢየሱስ ስም እንጸልያለን። ደግሞም በልዩ ልዩ አይነት እስራትና ጥፋት ውስጥ ያላችሁ ሰዎች እግዚአብሔር መሐሪና ይቅር ባይ ነው። የይሁዳን ጥፋት ያከፋው ራሱን ማጥፋቱ ነው። ሰው በምንም አይነት በደል ውስጥ ሊገኝ ይችላል፣ ግን የእግዚአብሔር ልጅ ኢየሱስ ደም እንደሚያጠራው እንደሚያነጻው አውቆ ንስሐ እንዳለ መግባት በደል የለም። እንዲህ አይነት በደልና ጥፋት ለብዙዎቻችን ሕይወት እንቅፋት እንዳይሆን አሁንም ምሕረቱ ጎልቶ ለእያንዳንዱ እንዲታይ የሕያው እግዚአብሔር መንፈስ ይህንን ያደርጋል። ስለዚህ ወገኖቼ ወደ ጌታ እንድትመጡ እንግዳ የሆናችሁ ለወንጌል ክርስቶስን በቃሉ በኩል የማታውቁ ሰዎች ከዚህ ጊዜ ጀምሮ እንደ ቃሉ ጌታ ኢየሱስ ክርስቶስን እንድትረዱ እንድታምኑና ከእሱ ጋር እንድትሆኑ በጌታ ፍቅር እጋብዛችኋለሁ። ከእኔ ጋር አብራችሁ ጸልዩ። ጌታ እግዚአብሔር ሆይ እንደፈጠርከኝ አምላኬ እንደሆንክ አውቃለሁ። ደግሞም ስለ እኔ አንድ ልጅህን አሳልፈህ እንደሰጠህ ሰምቻለሁ። ይህንንም አሜን ብያለሁ። ክርስቶስ ኢየሱስን በማመን የሚገኝ ሕይወት፣ አለመጥፋት፣ ትንሣኤና ተስፋ ሁሉ ጌታ ሆይ በእኔ ሕይወት እንዲሆን ራሴን ለዚህ እውነት አስገዛለሁ። ሕያው መንፈስህ ይቆጣጠረኝ። አውቄ በድፍረት ሳላውቅም በስህተት ያደረግኩትን ኃጢአት ሁሉ ቀራኔው መስቀል ላይ ስለፈሰሰው ደምህ ይቅር በለኝ። በቀሪው ዘመንና ሕይወቴ ፈጽሜ እንዳከብርህ እግዚአብሔር ሆይ እንደ ቃልህ እንድኖር ሕያው መንፈስህ ይርዳኝ። ጌታ ኢየሱስ የሕይወቴ ጌታ የነፍሴ ጠባቂ ነህ። በልቤ ንገስ። እኔም ባንተ ልኑር። ጸጋ ይደግፈኝ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ ይህን አገልግሎት የሰጠህን አንተ ነህ። በየስፍራ ሁሉ ወንጌል ያለመከልከል እንዲሰበክ ሰዎች በጓዳቸው በቤታቸው ቃልህን እንዲሰሙ ያንተም በመሆን ወደሚገኝ ሕይወት እንዲሻገሩ ይህንን አገልግሎት በአስገራሚ ምሕረት
ለኛ የሰጠህ አንተ ነህ፣ ክብር ላንተ ይሁን። ጌታ ሆይ እንደ ምሕረት መጠን ደግሞ አገልግሎቱን እንድታሰፋው ብዙዎች የሚጠቀሙበትም እንዲሆን በዚህ የወንጌል አገልግሎት በኩል ኢየሱስ የሚለውን ስም ለሚሰሙ ሁሉ ጸጋና ሰላምን የሚያድል ያንተው መንፈስ በኃይል እየሰራ ብዙዎች ከክፉ ተነጥቀው ያንተ እንዲሆኑ እንማልድሃለን። ቅዱሱ ሆይ እንደ ቸርነትህ እንደ ምሕረትህ ብዛት ይህን ስለምታደርግ እናመሰግንሃለን። ታመው ሆስፒታል ያሉትን የሚፈታ፣ የታሰሩትን ነፃ የሚያወጣ ጌታ ሆይ በልዩ ልዩ መከራ ውስጥ ያሉትን የሚያሳርፍ ያንተ ጸጋ ስምህን እንዲያከብር በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በእውነት የጠላት ምክርና ተንኮል ፈጽሞ የፈራረሰ እንዲሆን እንጸልያለን። በሰማያት የምትኖር እውነተኛ አምላክ የሆንክ ቅዱስ የሆንክ ጌታችንና አምላካችን ሆይ በእውነት ተጨንቀው በጸሎት እንድናስባቸው አደራ ያሉንን ሁሉ እናስባለን። ታመሙትን ፈውስ፣ በልዩ ልዩ መከራ ውስጥ ያሉትን፣ በለይቶ ማቆያ ስፍራ ያሉትን፣ ጸበል ስፍራ ያሉትን፣ በየቤቶቻቸው የተኙትን፣ አቅም ያጡ የደከሙትን ሁሉ በሚደግፍ ከሞት ኃይል ፈልቅቆ በሚያድን ጸጋ ጌታ ሆይ እነዚህን ሁሉ እንድትረዳ ወደ አንተ እጆቻችንን እንዘረጋለን። ቅዱስ የሆንክ አምላካችን፣ ሕያው የሆንክ አባታችን፣ በሰማይ በምድር ያለኸው እረኛችን፣ ተስፋችንና ኃይላችን ሆይ በምትወደው ብላቴና በጌታ በኢየሱስ ስም አገልግሎቱ የስምህን ኃይል የመንፈስህን ጉልበት እግዚአብሔር ሆይ ይዞ የሚራመድ ብዙዎችን ነፃ የሚያወጣ እንዲሆን እንማልድሃለን። በሰማያት የምትኖር ቅዱስ የሆንክ ሕያው የሆንክ እግዚአብሔር ሆይ በተወደደው ልጅ በጌታ በኢየሱስ ክርስቶስ በስም ኃይልና ጉልበት ጌታችንና አምላካችን ሆይ በነገር ሁሉ ለዚች ምድር እንቆቅልሽ መፍትሄ አድርገህ በሰጠኸው ልጅህ የብዙዎችን ታሪክ እንድትለውጥ እንለምናለን። ደግሞ አገራችን ኢትዮጵያን ተመልከታት። በውስጧ ያሉትን ነዋሪዎች ሁሉ በብዙ ምሕረት አንተ ተመልከት። የታሰረውን የሚፈታ ኃይልህ፣ የወደቀውን የሚያነሳ ኃይልህ፣ አቤቱ አምላካችን ሆይ ለዚች ምድር ስርዓት ሁሉ መፍትሄ እንዲሆን ጌታ ሆይ የእርስ በርስ መጠፋፋት፣ ሞትና ጭንገፋ በስምህ እንዲገታ በአገራችን ያለ የጦር ንዳድ፣ ልዩ ልዩ አይነት መከራ በስምህ ኃይል መቋጫ እንዲሆንለት አቤቱ አምላካችን ሆይ ምድራችንን ፈጽሞ እንድትረዳ እንጸልያለን። ትውልድ ንስሐ እንዲገባ ብዙዎች ወደ አንተ እንዲመለሱ እግዚአብሔር ሆይ ለብዙዎች የሚሆን ምሕረትና በጎነትህ ዛሬ ለዚች ምድር ጌታ ሆይ ረፍት እንዲሆንላት ልዩ ልዩ አይነት የሞት ኃይልና ጭንገፋዎች ሁሉ በኢየሱስ ክርስቶስ ስም የተያዙ እንዲሆኑ እንጸልያለን። እግዚአብሔር ሆይ አገር እንዲመሩ ሥልጣን የሰጣቸው ምራ፣ አስተዳድራቸው። አንተ አቅም ጉልበት የምትሆን ሕይወት የምትሆን ጌታ በብዙ ምሕረት ጎብኛቸው። አቤቱ ጌታ ሆይ በዚህች ምድር ያሉ ለማያስተውሉ ክፋትና መጻ ለሞላባቸው ነፍሰ ገዳይነትና ትዕቢት ልባቸውን ለያዘው ሁሉ በእውነት ወደ አንተ መመለስን እንድታድል እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ኃይልም ለአምላካችን ይሁን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። ጸጋው በጥበብ በአይምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ጥንካሬ